ተመልካቾቻችን እየተከታተላችሁም ትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነው። ይሄው ምስክር ነው። ረፍት አድርገን ነበር። ከረፍት መልሰናል። ዛሬም እንግዳችን ለአራተኛ ጊዜ እንደገና የጋበዝ ነው ወንድማችን ገዛ ዮሐንስ ነው። ከአቋረጥንበት እንቀጥላለን። እስቲ ወደዛው ነው ወደ አቋረጥኩ ጨዋታ እንቀጥልና በመንግስተ ሰማያት እንግዲህ ወደ ሌላ ቦታ ደግሞ ይሄዳል። አንድ ቦታ ላይ ደረስን። ብዙ መልአክቶች የተሰበሰቡበት ቦታ ነው። እዛ ደረስና ሁሉም እንደሚያቆይ ነው የተቀበው። እንደባላ እንደ አገር ሰው እዛ እንደነበኩ ነው። አዲስ ነገር እንግዳ ነገር የለም። እዛ ገባሁ። ውስጠኛ ያለው ሰው እናገባ አለኝ። እንደ ሰው እጁ ናገባ ናገባ አለኝ። ገባሁ። ስገባ የሚታይ ነገር ጠረጴዛ ምናምን ቶሎ ጋ የለም፣ ግን የሆነ እንደ ሸልፍ ያለ ከዚህ ጎታ ወጣና ሸልፍ ይመስል ማነው ቦክስ ፋይል ይመስል ትልቅ ባህረ መዝገብ አወጣ። ሲያወጣ ትንሽ ኖርማል ነው ይሄ እኛ ሀገር ያለው እኛ ምን ጠቀም ባህረ መዝገብ ትለው ትልቁ እንደዛ ይመስላል። ጠረጴዛ ላይ ቁጭ ሲያደርገው እንዲህ ሲገልጠው የዚኛው ፓርት ብቻ አሜሪካን ይደርሳል። የኛ ደግሞ እንዲህ ሲገልጠው እንግሊዝ ሀገር ይዘው ወይ ደግሞ አፍሪካ ከስዊዘርላንድ ይደርሳል። ሩቅ ሀገር ትልቅ ነው መዝገቡ ወደዛም ወደዚህም። መልአኩ ግን ቁጭ ብሎ እዚህ ያለው አሜሪካ ውስጥ ያለው ጫፍ እንዲህ አድርጎ ይገልጠዋል። እንዲህ ሲገልጠው ለእሱ ትንሽ ነው፣ ሩቅ የሚባል ነገር ከባድ ነገር የለም እዛ። እና ልክ እኔ ገብቼ አጠገቡ ሰው እናንተ ገቢ ቆማለኝ አጠገቡ ቆምኩ። እንደዚህ እችንን ግንባር ነው የነካው ሁለት ጊዜ እንዲህ ያለና አብሮ ራሱ ነቀነቀና ስምህን ላሳየ አለ። ይሄ የህይወት መዝገብ የምንለው ማለት ነው። እንዲህ አድርጎ ገልጠው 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 ከላይ ጀምሮ እንዲህ ይወጣና አይቶ አይቶ እዚህ ጋር ስደርስ የሆነ ቦታ ላይ ስደርስ ይኸው ተገኘ አለ ስሜ። ይሄ ያንተ ስም ተስፋ የለም እዛ እዛ የሆነ የራሳቸው ኮድ አላቸው በሚያውቁበት። ግን ያ ኮድ ና ኮድ ስም የሚመስለው ግን ከዚኛ ደም ጋር እኩል መሆን አለበት። በጣም እና ተገኝተዋል ስም አለ። ደስ አለኝ። አሁን ደግሞ ሌላ ወስደ ነው እሺ ይለኛል። እሺ ብያው መዝገቡ እንዲህ ጸጋውና አስቀምጦ ሌላ ደግሞ ወደዚህ አካባቢ ደግሞ እንደገና ወጣ መጥቶ ቱርሞ ዘረጋለኝ። እነዚህ መዝገብ አለ ይሄ መዝገብ ከዛኛ መዝገብ ይለያል አለ። በሉል አምኖ የዳኑ ሰዎችና በህይወት ያሉ ሰዎች አለ በተለየ መዝገብ የሚመዘገቡበት ቦታ ለጌታ የተለዩ ሰዎች ናቸው እነዚህ አለ። ሁለቱንም በኋላ አሳያለሁ አለ። አሁንም እጁን ዘረጋ ዘረጋና የሆነ ቦታ ገለጥገለጥ የኔ ስም አገኘው። አየ እዚህ ጋ ያለው ግንባር ያለው ደምና እዚህ ጋ ያለው ደም እኩል ነው። እኩል ሲሆን ሰው ይድናል አለ። የዳኑ ምልክታቸው እዚህ ሀገር እዚህ ስፍራ ላይ በደማቸው ነው በደሙ ነው። የክርስቶስ ደም እዚህ ጋር ካለ እዚህ ጋር ይገኛል። እዚህ ያለው ደምና እዚህ ጋር ያለው ደም እኩል መሆን አለበት አለ። የሚገርምህ እንዲህ ሲገልጽ ያኔ አእምሮ ሲከፈት አይነት ሲከፈትልኝ እዚህ ጋር ደሙ ላይ ክብ ነገር ነው። የሁሉም ሰዎች ደም ክብ ነው። ያብረቀረቀን እንደ አልማዝ ሻይን ያደርጋል። በጣም ያብረቀረቀና ያንተ እዚህ ጋር አለ እና እድለኛ ነህ ልዑል በጣም ይወድሃል አለ። አሁንና አብሮኝ ወጣን። አየን እሱ ገለጠ አስቀምጠው ተያይዘን ሄድን። ተያይዘን ስንሄድ ቅድም ያልኩህ እንደ ብዙ ሚሊዮን ህዝብ የተሰበሰበበት ቦታ ነው የሚገባው። ሁሉም አውቃቸዋለሁ፣ ሁሉም ያውቁኛል። እነዛ ገብተን የሆኑ 12 ሰዎች ከፊት ለፊት አለው፣ ከኋላቸው ደግሞ ሚሊዮን ህዝብ አለ። እና ይሄ አሁን ላሳየን የተላኩት ያለኝ ክሪዮና የሚባለው መልአክ ጠየቁት ከኔ ጋር ስላለ እነዚህ 12 እንማን ያሰራል እነዚህ የበጉ ሐዋርያት ናቸው አለ። የበጉ ሐዋርያት እና የሆነ ውስጤ ፍልቅልቅልቅ ደስ ይለኛል። ከኋላቸው ያለ የሚሊዮን ህዝብ ድረስ ነው። በእነሱ አምኖ የዳኑ ልጆች ናቸው አለ፣ ሰዎች ናቸው አለ። የሁሉ ህዝብ በወንጌል አምኖ የዳኑ ሰዎች ናቸው። አሁን አለ ላሳያልና ሶስት ሰዎች ላይ ተጠራልኝ። ስም አላቸው እዛ ሌላ ስም። በስማቸው ሲጠራቸው መጣ አንደኛው፣ አንደኛው መጣ፣ ሶስት መጡ። ይሄኛው ይለኛል በምድር በዛ አገር ነው የሚለው። በዛ ምድር በነበር ጊዜ ጳውሎስ ሲባል የነበረ ነው ይላል። አሁን እዚህ ጋር የሆነ ሰው ስም ቢጠቅስልህ ለልብህ የሚነግርህ እንትና እንደሆነ ታውቃለህ። በዛ ምድር ጳውሎስ ሲባል ነበርና ሳየው ጉልበታም ነው ረዘም ይላል ትኩር ዱር የሚያይና መቼ የምትመጣው አለ። አሁን እኔ በእኔ ቤት በልጬ እንዲሁ መጥቼ የለ እንዴ አይነት ልለው አስብና እንደገና ሳስበው እሱ ለካ ያውቃል። አልመጣህም፣ ጨረሰ አልመጣህም፣ ይሄ ጨረሰ አልመጣህም እስከ ምወርድ ድረስ ሰማው ነበር በሄድኩበት ጨርሶ የመጣ ሰው ነው ይለኛል። ከጎን ያለው ጴጥሮስ ነው፣ ሽማግሌ ነው። እሱ ደግሞ አይናገርም ግን
የደስታ ነገር ይሄ እንደመዝለል ነው ይሰማዋል። ሶስተኛ ዛ ቁጭ ያለው ረጅም ልብስ እንደ ጋቢ ወይ ግሪኮች እንደሚሉስ ልብስ ጥምጥ እንደ ሰውራስ ምናምን ቁጭ ብሎ መሬት ላይ ቁጭ ብሏል። መሬት ላይ አፈር ጭቃምና እዛ ቁጭ ብሎ ሊያናግር የሚጓጓው እና በስሜ ጠራኝ በዛ አገር ስሜ እና መጣህ አይደለ ይለኛል። አሁን መጣሁ ብሏል። አሁን ገባኝ የሚለኛ ክሊዮ ላይ ስሉ ዮሐንስ ነው ይለኛል። አሁን እነዚህ አለኝ እዚህ የምታያቸው ሰዎች ሌላ ጋር ከምታያቸው ይለያሉ። እነዚህ ልዑሉ የለያቸው ናቸው። በመከራ የሚያልፉ፣ በችግር የሚያልፉ፣ ፍቃዱ የሚፈጽሙ፣ በፍቃዱ ሀሳብ የሚሄዱ፣ በብዙ ነገር ብሎ አሁን እኛ የምናውቀው በበጋ ተሰነጠቁ፣ በጦር ተወጉ፣ ይሄ ዕብራውያን ውስጥ ያለውን እሱ ነው። እኛ የማናውቀው ነገር ማአት ነገር ነገረኝ። ማአት ነገር በዚህ መንገድ ያለው አንገታቸው ተቆርጦ የሚለው ቃልኛ አለቀ። እሱ ግን በፊታች በህይወት እያሉ ቆዳቸው የተገፈፈ ያለ ሰው አለ። ቆዳቸው የሚገፈፉ የነበሩ አካላቸው እያንዳንዷ የቆረጡት ጆሮ፣ እጅ የገደሏቸው አለ። ሌላ ደግሞ እንዲሰቃዩ መርዝ የሰጧቸው አሰቃይ ነገር ሆዳቸው ጨመሩባቸው፣ በህይወት እያሉ አንጀታቸው ያወጣቸው፣ እነዚህም ከሐዋርያት እኩል ናቸው አለ። አሁን እኔ የማውቀው በእሳት ነዱ፣ እሳት ተቃጠሉ፣ አውሬ የበላቸው ምናምን ነው። ያልሰማሁት ማአት ነገር ነገር ማአት ሆዳቸው ላይ ጦር ወቅቶ እንዲያንጠጡ ያሽከረከሯቸው ነበር አለ። እኔ አላቅም ገፋ ቢል ተራ ላይ እንትን ወረሮ ጣሏቸው ነስቄን አይነት ነገር ትሰማለህ። እዛ ግን ከላይ አውጥቶ አየር ላይ አንከባሏቸው ያልነገረኝ አሟሟት አይነት ነው የለም። እና እነዚህ በዛ ያለፉ ናቸው ይለኛል። እዚህ ጋር የምታያቸው እነዚህ ናቸው በላይ እና አንድ ሰው በዚህ ሰዓት ላይ ከእነሱ አጥር ከሆነ ነገር ላይ ወጥቶ ለብቻው በዛ ሄደ። ጥሩ ልብስ ለብሰዋል፣ የእነሱ ሀገር የነጭ ልብስ ለብሰዋል። ለብቻው ነው የሚሄድና ከእነሱ ጋር ይነጋገራል፣ እነሱ ያናግሩታል። ግን ማህበራቸው ውስጥ አልገባ ወይ ደግሞ አጥራቸው ውስጥ አልገባም። ክሪዮና ያልኩት የማን ነው እዛ ያለውን? ለምን አጥሮ ውስጥ የማይገባ ለምን ከእነሱ ጋር አይናገርም? ይህን ማ የተናገር ለምን አይገባ ከእነሱ ጋር ለምን አይሆንም ስለው ጳውሎስ እንሂድ አይነት ነገር ብሏቸው ሁሉም ዞር ብሎ ሄዱ። ሄዱ እዛ ድረስ ጳውሎስ ብቻ ተመልሶ ይመጣል። ምን ይለኛል? የህይወት ውበቱ መከራው ነው ይለኛል። በርታ ይለኝና ሄደ። ጴጥሮስ ይመጣ ይመጣን ተመልሶ አይቶኝ ትኩር ብሎ ያይና ፈገግታ ትለው ብቻ የሆነ ነገር ብሎኝ ግን ደስታ ነው የማየው። ተነስቶ ሄደ። ዮሐንስ እንደ ሰው ብሎኝ እየሳቀ ፈገግ ያለ ጺማም ነው፣ ጸጉር የሚባል የለውም። ዳርዳሩ ብቻ እዚህ ጋር ጸጉር አለው። እንዲህ ጸጉር ጺሙ ይታል። ሄደ። መላእክቶች ጺም የላቸውም ብያለሁ። ዮሐንስ ላይ ግን ጺም አየሁ። እነ ጴጥሮስ ጸጉራቸው ነበር አይቼዋለሁ። ጳውሎስም ትንሽ ራሰ በራ ነገር ነው ግን ጸጉር አለው። አሁንም ከወንጌል መንገድ ላይ ልቡ ይወጣ አይመስልም። ሄዱ እነሱ። ከሄዱ በኋላ አሁን ይበቃስና ያ ሰው ማን ነው ብዬ ስነግረው አታውቀውም እሱ አለኝ። እነግርሃለሁ አለኝ እና ጠጋ ብለን እሱን ይጠራዋል። ከሄደበት ዞር ብሎ እንደዚህ ያየኛል። ሲያይ አንተ እኮ ነህ አለኝ። አንተ ነህ አለኝ። እንዴ ለምን ሳላ እነሱ ጋር ገባው ስለው ጨረስ አልመጣም። ሁለተኛ እዚህ ጋር መግባት የሚችሉት ጨረሱ የመጡ ናቸው አለኝ። አንተ ግን እድለኛ ነህ፣ ልዑል በጣም ይወድሃል። በኋላ ጨረስ ስትመጣ ግን ከእነሱ ጋር ትገባለህ። ቤት ይሄ ነው አለ። ያንተ መኖሪያ ይሄ ነው አለ። አየሁት። አለፍን። እንደገና ሄደ። ደግሞ ሄደ ሄደ የሆነ ርቀት ላይ ሄደ። በአየር ሄድና እንደዚህ አይነት ካምፕ ደግሞ አየሁ። እዛ ትልልቅ ሽማግሌዎች፣ ሶስት ሽማግሌዎች አየሁ። ሙሴ፣ ኤልያስና አብርሃም። አብርሃም መካከል ነበር፣ ኤልያስ ዳር ነበር። እና ሳያቸው አወቅኳቸው። አሁን ክሪዮ ላይ መንገድ አላስፈለገውም። እና ሙሴ ቀስ ብሎ የሚራምደው አካሄዱ ሲሄድም ዘግ ብሎ ነው የሚሄደው። አብርሃም በጣም ሽማግሌ ነው በጣም እና ልጄ መጣህ አይነት ነገር ይለኛል። እኔ ሳየው ደግሞ ቅድመ አያቴ በቃ ማለት የስጋ በዚህ ዓለም ላይ ቅድመ አያቴ አይነት ሰው አድርጌ ነው ማለት ይሁን ልቤ ለሱ በቃ የሆነ ፍቅር አለኝ። ኤልያስ ደግሞ ይመጣና ነግሮሃል አይደለ ይለኛል። ሲለኝ ስለምን አለው ኦልሬዲ ይገባኛል። ስለምን አሁን ነገር ስለምታውቀው አዎ የመንገድ የህይወት ውበቱ መከራው ነው። በመከራ ጽና፣ አይዞ። በምታልፈው ነገር ሁሉ ሰዎች ላይቀበሉ ይችላሉ። በምድር ላይ ነገር ላይገባቸው ይችላል። አንተ ምን ቸገረ? ልዑል ካወቀልህ አለ። ሽንተናዊ ተነስቶ ሄዱ። አሁን ሄድን። ከዛ ክሬና ምን አለኝ? አሁን አንድ ነገር ላሳየ ነው አለኝ። ልዑል አዞናል አለኝ። ግን አሁን ያለህበት ስፍራ ማንም ሰው አይደርስበትም አለኝ። አንተ ሲደርስሃል አለ። ከዚህ በኋላ ያለ ግን ማንም ሰው አይገባበትም።
ግን ልዑል ፈቅዶልሃ ብሎ አሁን ልዑል ሊመጣና እንጠብቀው ብሎ ሲል የሆነ ሰከንድ ማቆየም ይሄ ሰማይ ምን ነው በእነሱ ሀገር ሰማይ የለም ግን ሰማይ በአእምሯች ምን ነው ደመና ክብ ብሎ ተከቦ የሚወጣ ጌታ ኢየሱስን አየሁት። በጣም ያስፈራል። ብርሃኑ ውብ ነው፣ ፊቱ ያበራል፣ ሰውነቱ ላይ ያበራል እና መላእክቶች አሉ አብረው ይመጣና ያ ድሮ የነገረኝ ነገር ልጄ በደም የገዛሁ የአዲስ ኪዳን ልጄ ነው ያልኩ ይለኝና እኔ አባት ነኝ ይለኛል። ይገባኛል። ልክ እሱ ማየት ጀምሬ መናገር ስጀምር ወደቅኩ። መውደቅ ማለት ይሄ ውድቀር ደረት ደግሞ መሬት ላይ ወይ ውርሃ ግንፍል ምድር ይባላል ፍንግል ምትወቅበታ ነው። መውደቅ ማለት እዛው ጭብጦ በሶ ትሆናለ፣ በሶ ትሆናለ፣ በቃ ውድቅ ትላለ። ይህ ስጋ እንደ ክትፎ አጥንት ያለው አይመስልም። ጭፍልቅ ቅለ ትቀመጣለ። አንሱት አላቸው። እነዚ መላእክት እኔ እንዲያነሱ ሲራቅ ብሎ ነው የቆሙት። ሲመጡ ግን እሱ ማየት አይችሉም። ጎንበስ ብለው ይደግፉን ያቆመዋል። ያቆመኛል። አቆመኝ ደግሞ ሽፋት ለውድ ሮጦ ይሄዳለሁ። አሁን እንደገና ወደቁ። ሶስተኛ ላይ ልወድቅ ስል አንሱትና ይቆሙ አላቸው። ይቆም ሲል ቆምኩኝ። ያ ብዙ ነገር ነገረኝ። ምድር ላይ የሚሆኑ ነገር ያለውን የቤተ መቅደሱ ጉዳይ ነገረኝ። ብዙ ነገር ነገረኝ ና አይዞህ አለኝ። አሁን አለኝ ከዚህ በላይ ላይ መውጣት እዚህ ድረስ አንተ ስለወደድኩ ነው የመጣሁ አለኝ። ስለምወደህ ነው አለኝ። በደም የተገዛ የኪዳን ልጅ የቃ ኪዳን ልጅ ስለሆንክ እዚህ ደርሳ ከዚህ በላይ እሱ አይዘ ግን አለኝ ላይ ያለው ነገር እንድታውቅ ግን ላሳየህ ይለኝና እጁ እንዲዘረጋል ሲዘረጋ ሁለት የሚያስፈሩ ቀናውን ማየት ማለት ግዙፍ የሆኑ ረጃጅሞች ስድስት ክንፍ ያላቸው መላእክቶች ይመጣሉ። እነሱ ሲመጡ ብሎ ነው የመጡት። ንፋስ አለ እንትናቸው ላይ ሲንቀሳቀሱ እና ውሃው ውስጥ እንደገባ ዋነተኛ ቆም ብሎ ወደ ውስጥ እንደዚህ እንደዚህ ይላሉ እና እነሱ ማየት አልቻልኩም። እና ጌታ ይመጣና አይኔን አይነካኝም። በርቀት ሆኖ ግን እንዲህ ሲያደርግ አይኔን ነው የሚነካው። እነዚህ ዙፋንን የሚከቡ እኔ የሚያገለግሉ ናቸው ይለኛል። እንድታያቸው ወደዛ መሄድ አትችልም። እዛ ከሄድክ ትቀልጣለህ፣ አትችለውም። ግን ያለው ክብሩ እንድታይ ብዬ ነው የጠራት ለአንተ ነው ያመጣሁት ይልና እያቸው ብሎኝ በቃ ማየት አልቻልኩ። ቅድባለ አሁን አይኔ የሆነ ነገር ሲነካኝ ግን ዳሰሳ ይሰማኛል። ግን እሱ ተጠግቶኝ አይደለም። እዛሁን እንዲህ ሳያቸው በጣም ያስፈሩ ስድስት ክንፍ አላቸው። ክንፎቻቸው እንዲዘረጋሉ ሲዘርጉ ከዚህ ውስጥ የሚወጣውን ሽታ ከክንፎቻቸው የሚወጣው የወርቅ አልማዝ ቡር በቃ በጣም ሻይን የሆነ ነገር እንደ ክብ ይሄ ብይ የሚባል እንደሚወዛ ነገር ብትን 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 ይላል። እሱ ሲበተን ለአንተ የሚሰማ ሽቶ ቅድም ከሚሸተኝ ሽታ ይለያል። በጣም የተለየ ኋላ አዩ አዩ ነው። መጨረሻ ላይ የሆነ ነገር ብሎ ነገሯቸው እንደ ሙጥበት እንዲህ ተሽከሱ ሲሄዱ ንፋስ ነው የመታኝ ለማለት ትችላለህ። ሄዱና ዞሮ እንደዚህ ነው ወደ ጎን ወደ ላይ ወጡት ሄዱ። እነዚህ ክርቤሎች ናቸው አለ። አብረኝ ያሉ ናቸው አለ። ይህ እንድታይ የፈለጉት አሳየው አለ። እሱ ያን ተሰወረብን። ያን እየገረመኝ ስንሄድ አሁን ወደ ሌላ ቦታ ልውሰድ አለ። ሌላ ቦታ ወሰደ። የወሰደ ቦታ እስከ ዛሬ ድረስ በማየው ነገር ላይ ይጨንቀኛል፣ ይከብደኛል። ረዥም መንገድ ነው ይሄን ነው ወደ አንድ ስፍራ ስንሄድ ሽታው እዚህ ማሸቶ ሽታና እዛ ጋር ስደስ አሁን ሸቶቻ ሌላ ሽታ ሆነብኝ። ያ ደግሞ የበለጠ ሽታ አለው እና ይህ ጠጋ ስሄድ እየተገረምኩ ስሄድ የት እንዳለ ታውቃለህ አለኝ። ግሪዮናይ ሲመስለኝ የደንገነት ይመስለኝ ነው እንዲታወቀው አለ። ለከዛ እውቀት ተሰጥቶኛል የማወቅ ነገር አለኝ እና እሱ ገርሞታል። እንዴት ታወቀ የደንገነት? አሁን እኛ የተጠጋ ወደ ደንገነት ምድሩ በሙሉ ለምለም ነው፣ ግሪን ነው በቃ ምን ነው ጫካነቱ ዱርነቱ ዲሽ አትገጥም። ደግሞ ሽታው የፍሩት ፍራፍሬው ተጨምቆ ባንዴ ጁስ ሆኖ የምትሸተው አይነት ሽቶ ከዛ ይበልጣል። እዛ ስንደርስ አንድ ዛ ኃይለኛ ሞት ፌዴራል የሆነ ወታደር መልአክ አለ። በጣም አርምን ነው ማለት ሰይፍ ይዟል። በሙሉ ሰሆኑ ይንቀጠቀጠ እንትን ያሽቆጠቁጣል። ይመጣና እኔ ጋ ማንነ እሱ ጋር መሰይፍ ወድሮ ቁሙ እዛ ናቸው። በሌላ ቋንቋ ነው እኔ የምሰማው ቋንቋ ነበር እሱ የሚናገረው። እዛሁን ይላቸዋል። ከክሪዮና ጋር የነበሩ መልአክ በሮ ሄደ እሱ ጋርና እሱና በመልአኩና በዛ በጠባቂ መካከል ያለ ልዩነት ጋፋ አለ። እኔ ሳያቸው ግን አጠገቤ እንደዚህ ያሉ ይመስለኛል።
አቁም እንዳትኩ ያች ምጨሰማላቸው ይያለው ያለው እኮ እንዴት እዚህ ለመጣ ደፈራችሁ ያለው እኮ ነው አለ ክሪዮናይ ያ ተባገ ሰይፉ አርሚ ያሰራ ርዝመት ስለስም ማለው ዲወድሮ ማን እዚህም ነው አላችሁ እንዴት ደፈራችሁ ብሎ በቁጣ ነውና ይሄኛው መልአክ ምን ይለዋል ተውዶለታል እኮ ይለዋል አሁን እሱንም ያስረጉምልኝ እነዛ ይጨቃጨቃሉ አይመጣም ይለዋል ተፈቅዶለታል ብሎ ይከራከረዋል ዋላ አይሆንም ብሎ ሲመልሰው እዚህ ማንም መግባት አይችልም አልተፈቀደም ቢፈቀደም ብሎ እንደ ማስረጃ ነገር አምጣ አይነት ነገር እንዲህ ዳይቭ አድርጎ ወደ ኋላ ሄዶ በሚገርም ፍጥነት ይጠፋል ይሄዳል አልቆየም ትምህርቱ ይመጣና አሁንም ይነግረዋል ተፈቅዶለታል አይነት ነገር አይ እንደተፈቀደ እየነገረው ነው አለ ግን እሱ እምቢ አለ መጨረሻ ምን አለ እሺ አለና የሆነ ነገር ሲነግረው ዞር ብሎ እኔ እንዲህ ያየኛል መላኩም ያየኛል እና መጣ ምን አለ ወደ ውስጥ መግባት ከልክሎናል አለ አይገባም ግን በአየር ከፍታ ላይ ሆነ ወደ ታይዋል አለ እና በረብ ላይ ከፍና የሆነ ርቀት ሄደን የደንገነት እንደዚህ ነው የምናየው ማየት አትችልም የግሪንነቱ ነገር የቅጠላቅጠው ውበት እና ሁሉ አያለሁ በአይኔ አላየውም ግን ውሃ ነገር ድምፅ ያለ የውሃ ወንዝ ሲሄድ አንድ ድምፅ እሰማለሁ ምንት ነው የስለ ውሃ ነው የህይወት ውሃ ነው አለ አለፈ አለፈ ሄደ እሱ መጨረሻ ላይ የኛው ታየዋለህ አለ አሳይ የብርቱካን ቁመት ያለው የብርቱካን ዛፍ ቁመት ያላት አንድ አሳይ ና ፖም ነው እዛ አገር ያለ ፖሞች ማንጎ ማንጎ ያካ ወይ ደግሞ ዱባ ዱባ ያካ እንደኛ ሽልብት ያለችዋለች አሁን እስቲ ዝማሬው ግን አለ እሱ እንዳትረሳ ዝማሬው አለ ክብሩ አለ ውዳሴው አለና ያ እዚህ አልቀረም አለ እያየ ያ ታየዋለህ አለ አየሁት ይህ ማለት እነዛ መጀመሪያዎቹ እንደዚህ ነው መጀመሪያዎቹ ወደ ኋላ ነው የሚያስቡ የበሉት ፍሬ ነው አለ ፍሬዋ እዛ ጋር ወድቃለች በሁለት ቦታ የተገመጠች ቆመና እሷ አተኩር የማያት ና ስታየው ፖሙ አሁን የተገመጠ የሚመስለው ነጣ ያ ውስጡ ነጣ ያ እና እንዲህ አየሁና እውነትን ታስጎመጃለች ሙሉ ቅጠሏ ፍሩት ነው ተንጀር እንደዚህ ይህን ነበር የበሉት አለ አሁን ለሚሰማ ሰው እኔም ነው በጣም ተመስቼ በአእምሮዬ ያንን ቦታ እየሳልኩ እንደው ይሄ ድል በገጠመኝ እያልኩ ነው እየሰማሁ ያለሁት እና ግን እንደው በሰው አእምሮ አሁን ይህን ነገር እንትን ሲባል እንደዚህ አይነት ነገር ስንነገር አንዳንዴ የፈጠራ የሚመስላቸው ሰዎችም አሉ እና አስበው ታውቃለህ ወይም እንደዚህ ብለው ያሉ ሰዎች አሉ ይህን ስትነግራቸው ወይም የነገርካቸው ሰዎች ካሉ አንድ ጉባኤ አሁን ይሄ የምንሰማው ነገር ምናልባት እንደዚህ በቃ ከመጽሐፍ ቅዱስ ላይ አንብበውም ፈጥሮም ነው የሚያወራለን ብሎ ቢያስቡ ምንድን ነው የምትላቸው? እኔም ብያለሁ እስካሁን አንድ ሰው ነው ያኔ መጀመሪያ ስነግር ይግን ነገር እውነት ነው አለ አንድ ሰው ደውሎ ከእስልምና እምነት የመጣ ሰው እና እውነት ካልሆነ ምን አናገረኝ ማን ጨፈለቀኝ ማንስ አስገድደኝ አልኩት። ግን አንተ ስትናገረኝ ማን ነው እኔ ስናገር ግን አብሮኛል አለ አልኩት። ስለዚህ ቢያስ አንተን ባልፈራ እሱ ፈራዋለሁ። አንተን መፍራት ነው እሱ መፍራት ሊያጠፋ ይችላል። ና አሁን ማወራ የምድር ጉዳይ አይደለም የሰማይ ጉዳይ ነው። የሰማይ ጉዳይ ደግሞ አጠገብ ቆሞ አሁን እዚህ አራት መላእክቶች አሉ። እነዚህ ጋር እያያቸው እንደዚህ እንዴት አገምቷቸው ተስፋዬ ልዋሽፍትንስ እንዴት ያሳልፈዋል? ያለሁ አሁን በትልቅ ቅዱሳን በሆኑ ስ በእግዚአብሔር ስራ ውስጥ ያሉ ሰዎች ናቸው። ቅድም ስንገባ ጌታ ኢየሱስ እዚህ ነበረ አይቼዋለሁ። መሀከል ላይ ነው ሄደው በቃ አይቶ ሄደዋል። ቢያስ እዚህ ስንገባ አብረን ከገባ ማለት ነገሩ ከእግዚአብሔር ነው። ደግሞ ምን ሊጨመረኝ ነው የምዋሸው? አሁን እኮ ከዚህም የባሰ ነገር መናገር እችላለሁ። ደማገጽ ብዙ ነገር አለ እኮ። ግን ዋሽተህ የምታመጣው ነገር ዋሽተህ ሰው ታስታርቃለህ። የሰው አእምሮም ታውቋለሁ። እኔ አሁን በቃ እኔ አሁን ስትነግረኝ ቦታው ላይ ሆኜ ለማየት እየሞከርኩ ነው በአእምሮ እየሳልኩት ማለት ነው። ግን እንደ ሰው ስትናገር ለምሳሌ ምክንያቱም አንዳንዴ በር አንተ እውነቱን ስትናገር ደግሞ ይህን እውነት ተንጠርሶ ደግሞ ሌላ ደግሞ እንደዚሁ በውሸት ደግሞ ሰዎችን ለማሳመን የሚሞክሩ እንዳሉ ያው የዓለምን ነገር ታውቀዋለህ አንተ እንደ ጋዜጠኛም አይተዋል። ና ምናልባት ይህን ጥያቄ አእምሮ ተመልካቾቻችን አእምሮ ውስጥ የሚፈጠረውን ጥያቄ ነው የምጠይቅህ። ኤግዛክትሊ ያንን ታስታውሳለ በመጀመሪያ ዙር በሁለተኛ ዙር ላይ ጌታ ሆይ አሁን ተስፋዬ ሁሉን ጠየቀኝ ጀምሬዋለሁ እንዴት አገ የምቀጥለው በምን ያምኑኛ ስል ጌታ ያለ እንደዚህ ነው እኔ ስ ብቻ አመኑኝ እና ትላንትና ራሱ
ለዚህ ፕሮግራም ስቀጥረኝ ማታ ከጌታ ጋር ነበርኩና ለሌት 9 ሰዓት ከ10 ወይ ከ15 ደቂቃ ይሆናል ሌት ሆኜ የተነሳው ጸሎት ይዛት እና ጌታ መጣ አንቀሳቀሰኝ እና ማታ አስተኛ ብየዋለሁ። ምንድን ነው የምለው ጌታ አሁን የትኛው ለራስ አሁን የምነገነገው ሆኜ ነገረኝ። ያሳውሰኝ ጌታ ነው። ስለ ነገር ረስቼው ነበር። ለያኔ በሌት የጻፉት ነው ቁጭ ብዬ እንዳረሳው እያ እና እግዚአብሔር በውሸት አታከብረው፣ ምንም አይከብርም። ደግሞ ደስ የሚለኝ ደግሞ አሁን እነሱ ናቸው አሁን ምስክሮች። እኔ የሰው ምስክር የለኝም። ምስክር ያጠራ የእነሱ ነገር ሁሌ ይከብደኛል። አሁን ክሪዮና ዚን ያለው ትኩሎ የሚገርምን ተስፋ እሱ አለን። ስለ ጌታ ሳወራና ስለ መንግስት ሳወራ አንድ ውስጤ የሚያስለቅሰኝና የሚረብሸ ምንድን ነው ታውቃለህ? ያ ነገር ይመጣብኛል፣ አየዋለሁ በአእምሮዬ። እነሱ ደግሞ ሳያቸው አሁን ከአንተ ጋር ሳወራ ወይም ለተጋባዦቻችን እንዲሳይ እነሱ ይህን ታሪክ የሚሰሙ እንደማያቀሰው ሆኖ ትኩር ብሎ የሚሰሙኛል። እኔ የሚገርመኝ እሱ ነው። እንዲህ የሚያስለቅሰኝ የራሳቸው ታሪክ ሳወራ እንዴት ነው እናንተ የምትደነቁ ትላቸዋል። ይደነቃሉ። ሊቭ አሉ ይሄን ተው። ስለ ጌታ ስታወራ በሌላ ቦታ ሆነ እንኳን መልአክ ኩር ነው የሚያየው። ለምን? የእነሱ ጉዳይ እያወራ ነው። ዛሬ ጠዋት ጌታ ምና ላይ ጉዳይ ላይ ጥሎ ስጨርስ ተርከኛል። ይህ ዛሬ ሶስተኛ ጊዜ ነው ጌታ እንዲህ ሲለኝ። አንድ ጊዜ ጉባኤ ሄጄ ትልቅ ጉባኤ ጋብዞ ላገለገስ እኔ በተለምዶ ማለት እኔ ይቅርታ እኔ አይባል አላልኩም፣ ግን ጌታ ረድቶ ይልበል ስጋበት ለአገልግሎት የምሰብከውን ስብከት ሳይሰጠኝ በተለምዶ አሰብኩ። ለምን? ሁሌ ችግር እኔ ቃል አጥቼ አይደለም ገለጻ ግን ትሰብካለህ። እሱ እፈራለሁ። ሲልክህ ነው መሄድ አለብህ፣ ሳይልክህም ትሰብካለህ። ስለዚህ ጌታ ይመጣና ምን ንስበክ ስል ይሄ ምሳሌ የምንጠቀምበት እንኳ ጌታ እየነገረኝ ነው። ልዩ ነኝ ማለት አይደለም፣ ከሰው ሁሉ ኃጢአተኛ ነኝ። ግን የጌታ ክብር በእኔ ውስጥ ሲያልፍ ካየሁ ደግሞ ደስ ይለኛል። ስለዚህ ፈጥሬ ያለው ብሎ የሚያስቡ ሰዎች ካሉ እሺ ልፍጠር። ግን እንደዚህ አይነት ሰው ልቡ ይነካል በፈጠራ ታሪክ? እኔ አሁን እንኳ ሌሎች ወንድሞች ናቸው። አንተ ብዙ ልምድ አለ በእግዚአብሔር ቤት የቆየ የተባረክ ሰው ነህ። የምናገር ነገር ስሜት አይሰጥህም? ካሜራማኖች እግዚአብሔር ስሜት አይሰጣቸውም? የጌታ ከሆነ ሰው ልብ ውስጥ ይገባል። ለምንድነው ሰው እየደወሉ እያለቀሰ ነው የሰማ ነው? ለምን? መንፈስ ቅዱስ ስላለ ነው። ቧች ድሮስ ጉድ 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 ደግሞ አሁን ሊያወራ ይሉ ነበር። ማንም ድ ያለ የለም። እግዚአብሔር ይባረክ። እና የእኔ ምስክሮቼ እነ ክሪዮናይ ናቸው። ሌሎች ስማቸውን አላቃቸው። ሁሌ ከነገራለሁ፣ ሁሌ ይሰማሉ። ሰማ ክብር ለእግዚአብሔር ይሁን። እኛም ይህንን ነው እንግዲህ የጌታን ክብር ማንጸባረቅ ነው። ሌላ ምናልባት የረሳኸው ነገር አለ ከነገርከን ወይም ይህም የምትለው ነገር? ትልቁ ነገር የጌታ መልእክቱ ምንድን ነው? ስለ ፍቅር ነገር መጨረሻ ለወርድ መጣ ጌታ ነው ሸኘኝ። በሰው ቋንቋ ሸኘኝ ይባል። ልክ መጥቼ ዳይቭ ላረግ ሳስብ ጌታ ሁለት ነገር ነገረኝ። አንድ በዘመን ሁሉ ማስወረድ እንዳትፈጽም አለ። አቦርሽን ለሰው ሁሉ ነገር አለ። አንድ ይሄ ነው። ሌላ ፍቅርና ይቅርታ ብዙ በላቸው አለ። እኔ በዚህ ነው የምገኘው አለ። በመጨረሻ እንደው ስለ አንዳንድ ከአንተ ጋር ያወራናቸው ነገሮች ስላሉ መቼም የእግዚአብሔር ፈቃድ ነው። መንግስታት ይመጣሉ በእግዚአብሔር ፈቃድ፣ መንግስታት ይሄዳሉ በእግዚአብሔር ፈቃድ። የሚሾምም የሚሽርም እግዚአብሔር ነው። እኛ እንደ ክርስቲያን እገሌ ይሾም እገሌ ይውረድ አንልም፣ ምክንያቱም የእግዚአብሔርን ሀሳብ መተካት አንችልምና። ነገር ግን መንግስታት አገር በሚያስተዳድሩበት ጊዜ እግዚአብሔር ደግሞ ለሕዝቡ ስለሚያስብ እነሱ ውስጥ የሚያስቀምጠው ለእነሱ የሚያመጣው መልእክት አለና ከዛ ጋር በተገናኘ አንተ ከጌታ ተቀብለ ለመንግስታት የሚያመጣው መልእክት እንደነበረ ብዙ ነገር እንደተነጋገርክ በተለይ ከቀድመውም ከሞቱት ጠቅላይ ሚኒስትር መለስ ዜናዊ ጋር በአካልም ተገናኝተ ከሚኒስትሮቻቸውም ጋር ተገናኝተ ከእግዚአብሔር መልእክት አምጥተ እንደነበር አጫውተኛል። ይህንን እንደው ባለፈው ነካክተው ትንሽ እንትን ብላልና ትላንት እንዳወራ ነው በደንብ አላወረ እንትን አላልከውም ና እንደ ወሬ ደረጃ ሳይሆን እግዚአብሔር ምን ያክል ለህዝቡ እንደሚጠነቀቅ እንድናቅ ከመንግስታትም ጋር ያለውን ነገር እንድናቅና አሁንም ያሉ መሪዎቻችን እንድንጸልይላቸው እንድናግዛቸው በመልካም ነገር እንድንተባበራቸው እግዚአብሔር ደግሞ ምን ያክል ከነሱ ጋር ከነሱ ምን እንደሚጠብቅ እንዲያውቁት የነበረን እሱን በእሱ ብንጨርስ። ስለ መጽሐፍ እንመጣለን እንዳረሳው መጨረሻ ላይ መጽሐፍ፣ ምክንያቱም ብዙ ሰው እየጠየቀኝ ነው መጽሐፉ ይሄ የሚነግረን ነገር በመጽሐፍ መቼ ነው የሚወጣው መቼ ነው መጽሐፉን ማግኘት የምንችለው እያሉ ነው። እሱን ምናለው እሱን ነግረን ወደዛኛው እንሂድ። ከሁለት አንድ ማድረግ እንችላለን። መጽሐፉ ኦልሞስት አልቋል። ይሄ ከበሩ ነው ምስክር ትንሳኤ ነው እና ታትሟል።
ይታት አርቋል አሁን በዚህ 15 ቀን 10 ቀን ቴክስቱ ነው የቀረው እንጂ ይታት ሞቷል የመጻፉ ይሄ ነው እዚህ መንግስት ያስነና ሲኦልን አየሁ ይላል አገልጋይ ገዛ ይሆን ይችላል መጻፉ ይሄ ነው እሺ ሲወጣ እነሱ ከዛ ማግኘት ይችላል ማለት ያው አናውንስ እናረጋለን እሺ ሶስተኛው ላይ ነው ከጠቅላይ ሚኒስትር መለስ ጋራ ረጅም ጊዜ ያወራነው እሱ ነው የመቀሌ ወረብሻ ተሐስ ለሁለት ሲሰነጠቅ ነግሬዋለሁ በግል ህይወታቸው የነበራቸው ነገርም ነግሬዋለሁ ጠቅላይ ሚኒስትር መለስ ዜናዊ ከቢሮቸው ጀርባ እዛው ቢሮ ውስጥ ሆነው በዚህ ፊት ለፊት ላይ ከሸርፉ ጎን አንድ ክፍል አላቸው አልጋ የሚተኙበት ብዙ ጊዜ ገብተሃል ብለ ቤት መለስ እና የሚያርፉበት አልጋ አለች ሲምፕል አልጋ ነች ሳለ በዚህኛው በኩል ደግሞ ኢንተርኔት የሚጠቀሙ በጣም ሀይነት ኢንተርኔት ተጠቃሚ ናቸው ክፍል አለና ኢንተርኔት ቤቱ ጋር አንዴ ገብቻለሁ እዛ ኢንተርኔታቸው ሁለት ሰው ጌቱን ጸልየን ተንበርክን ጸልየናል እሳቸውም ተንበርከው አዎ በእግዚአብሔር ነገር በጣም ልቡ የተከፈተ ነው እንደዚህ እንደምታስቡ አይደለም በጣም ጊዜ እንደውም አልቅሰው ገርሞኝ ያስነግረው ሲያልቅስ እንዴ ቤታዊ ልቡን ጠብቅ ለብዬ እና በቃ ምንም አመን ብልሃቸው ነው አንድ ጊዜ ስነግረው ስላለበት መንግስት ጉዳይ ነገርኩት ያኔ 97 አልፎ ምናምንና እስካሁን እስካለው ድረስ ጌታ ሁሉ ነገራቸው አንዳንዱ በራሱ ስህተት እንደመጣ ስህተቶቹ ካለማስተዋልም ምንዴትም እነዚህ አይነት ነገሮች ላይ ተነጋገርና አመነበት አንድ ነገር ባለፈው ያነገርኩት ፍርሃቱ ነበረኝ ቤት ገብቼ ማታ ጸልይና ሳመሰግን ግን ጌታ ተቆጣኝ አልመጣ ወደ እኔ ጌታ ሁለት ቀን ጌታ ከኔ ራቀ ብለው ምንድነው አጥያ ስል በሶስተኛ ቀን መጣና ጌታ የሰጠሁን ለምን ደበቃለኝ እና በጣም ደንግጬ ስለነበር ኢየሱስ ደበቅ ስል ስላማማቱ አለኝ እንደ ወርቄ እንደ አልቅሼ አልቅሼ ጌታ ማረኝ ሰው ነኝ ፈርቼ ነው ለምን ትፈራው አለኝ እኔ ከአንተ ጋር አለሁ ብዬ ሄደው ስንት ጊዜ ነው የምነግርህ አለኝ እና ያኔ ብቻ አምላክ ምህረቱ ብዙ ነው ምንድን ነው ያ ስናገር ረዥም ሰዓት እንደዚህ ብሎ ያለው ያልኩት ያኔ አሟሟታቸው ነግሬያቸው ነው ስመለስ እንፈጽም ነግራ እንጨርሰዋለን ብሎ አትመጣም አልኩት ይቆያሉ ብያልኩን የራሴ ሀሳብ ነው ሞቱ ለማለት ስለከበረ እና ትቆያለ ሲያሆን ያልኩት አይ ወደ ጌታ ትሄዳለን ያልኩት ግን ያን ጊዜ አሁን እርሱ የሚጠሩ ማለት እንድትጸልይላቸው የእግዚአብሔር ቀን ታካፍላቸው ነበር ቤተ መንግስት ድረስ የምትጠራው ወይስ በምን አጋጣሚ ይዛል ሲጨንቃቸው ይደውሉ ሁለት ሶስቴ ደውሎልኛል እራሳቸው ደውሎልኛል አዎ አንድ ጊዜ በጣም ይገርመኛል አንድ የሆነ ቻች ላይ ቁጭ ብዬ ስልክ እንዳታጠፋ ብለውኛል በየትኛው ሰዓት ይደውላል ሌሊትም ይደውሉ ይችላሉ አይተኙም እና ቢሮ ማነው ቻች ገብቼ ፊት ነው የሚያስገመው እግዚአብሔር ባርካቸው ቻቾች እና ሳይሆን እሳቸው ስልክ ነው ደግሞ እግዚአብሔር ሲረራ ያለመዝጋት የኔ ቻች ስጋ ዘጋለሁ ግን ብዙ ጊዜ እሳቸው ከዛ በኋላ ግን ስልክ አላጠፋም ሳይለንት ታደርገዋል ሳይሆን ጠቅላይ ሚኒስትር መለስ ይላል ደንግጬ ወጣሁና የት ነው ያለው አለ ቸርች አሁን ፈጥነን አሉኝ መቻረክ ላለሁ በቃ ያለው ፈቶች የሚጠየቁኝ ምን ወንጌል ላቸው ይችላለሁ እዚህ ላቸው ይመጣሉ መኪና ፒካ ይወስዳል እዛ ከሽፌር ከአጃቢዎቻቸው አራቱ ነው በእኔ ጋር ይመጡት እና አንደኛው ማቆ ልጅ ነው አብረን የተማር ነው አሁን ስለዚ አስፈላጊ ግን ይዞኝ ይሄዳል ገባው ያው መከራ ያለ ፍተሻ ሁሉ ታልፋለ አለፍ ገባ እሳቸው ጋር በጣም ተቆጥተዋል እና ለምን ተቆጡ ምንድነው ከውምራቸው ጌታ ይባርካቸው ቢሞቱም ወጥቶ ነው የሚቀበሉ በር ላይ የሁሉ ነገር አሁን ሁለት ነገር ብቻ ልንገር ከተነጋገር ነው ውስጥ 97 ምናታንት ያኔ ልጅ ነህ ምናላ ጣቀት ይችላል ይኖ አይ አስታውሳለሁ እንዴ በደንብ አስታውሳለሁ ሀይለኛ ዝናብ አድርጎ ነው ትልቅ ረብሻ ነበር ከተማ ውስጥ ህዝቡ ድንጋይ ይዞ ነው የወጣው እና ያኔ የተፈጠረው መብራት ጠፋ ቀን እንጂ ሲናገሩ አዎ አስታውሳለሁ መለስ ተናግሮ ጨረሰ ወይም ጨረሱ በኋላ እነሱ ሲናገሩ መብራት ጠፋ በነጋታው ማለት ነው በነገታ ከአንድ ቀን በፊት ጠቅላይ ሚኒስትር ተናገሩ ከዛ በኋላ ደግሞ ቀን እንጂ ዝናብም ዘንቧል እሱ ወደዛ ልመጣለ ነው እና ያኔ ምንድነው በፊት ለፊት ያለው ነገር ጥሩ አይደለም ህይወት የሚያሳጣ ነገር ነው አልኩት እንዴት አለ አይ ከሰማው ላይ ስላንተ ጥሩ አይወራም ከሰማይ ደግሞ ማስጠንቀቂያ መጥቶልሃል አልኩት አስተካክሎ ከራችን አስተካክሎ ስለው ረጅም ሰዓት አየኝና እኛ እኮ አቅቶን ነው አለኝ
አይ ሊያቀታ ይችላል ሁለታን ከብተን ጸለይን እዛ ጸለይኩለት ጸለይን ያልቀሰ ነው የወጣው እና ምድር ማድረግ አሰረዘዋል በቃ እኔ አላቁም ሰረዘው አድርገዋለ አለ ሁለት ሚኒስትሮች ደውሎ ስብሰባውን ሰርዤዋለሁ አዋጁም ይቀረዳል አላቸው ምን ሆከር ይኳላቁ ይሄ ቃል ደረጃ በአንድ ጓደኛ ነበረኝ አልኩ እሱ ገብቶ የሚጸልለት ይሄ ነገር ለካ እሱ ይህን ጥቅስ ይሄ ሀሳብ ነግሮት ደንግጦ መለስ ራሱ እና አንዱ ያከፍቲያ ጀነራሉ ቢሮ ድረስ ወስዶ ሲነፋረቅ ነው ያለቀሰ እንዲት እሱ ነግሮት ማለት ነው እሱ ህይወት ላይ ዙሪያ ዛሬም ቢሆን አሁን አሉ ጀነራሉ ማለት ምናልባት አግኝተን እንታይ ማለት ይችላሉ ማለት ናቸው አይ ማለት ነው ይሄ ምንም ትዝራ የለው ስማቸውን ቢጠቀስ ችግር የለው ጀሮ አሳሞራ ይኑስ ደረጃ ነገራቸው ተንክባለው ቢሮአቸው ዘግቶ ጥባቂያቸው እንዳይመጣ ነግሯቸው አዎ እንግዲህ ስለሚሰሙ ይሄንን ምስክር ይሆናሉ ማለት ነው ጀነራል ሳሞራም አሉ በቃ ተነፋርቆ ነግሯቸው በቃ አልቅሶ ጸልዩላቸው የተደበቀ ነገር እግዚአብሔር ስራ አለ አዎ ስለዚህ እግዚአብሔር መንግስታት የሚሰሩትን ነገር ያያል ይመረምራል ግን ከዛ በኋላ 97 በኋላ ብዙ መልካም ነገር ኢትዮጵያ ውስጥ አልሆነም እንግዲህ ይሄ ካልመታዘዝ የመጣ ነው ማለት ነው አንተ ስለነበርክ እዚህ ስለመውጣት አሁን ይሄ ችምድር ነግራለህ ያ እንደ አየር በአየር ላይ የተወተነ ድቄት ብን ብሎ ይጠፋሉ እንጂ በድንጋይ ወራ በተቃውሞ አይወጡም አዎ ያላስታውስም ስለነገርከኝ አንድ ሴት አውሮፕላን ላይ አግኝታኝ በትውልድ ግሪካዊት በዘገን እንግሊዛዊት ሆነች ሴትዮ አግኝታኝ ታሪኬ ሁሉ የነገረችኝ ብዬ ነገርኩ ማለት ነው እሷ ህይወቴን የነገረችኝ እንዲህ እንዲህ ነበርክ እንድታገር በዚህ እጅ የሞት አልተነሳም እንጂ ያልተገለገለ ሰው የለም ምናምን ያነግራኝ መጪ ህይወት ልንገር እሷ የተናገረችው አስታወስክታው እና እሷ ባለፈው ላይ አቅርበነዋል መሰለኝ አቅርበነዋል መቃወም እንዳስ በተለይ አንተ እንዳስ አንተ ወንጌላዊ ነህ አለች የወንጌል ሰው ነህ አንተ እግዚአብሔር ሰው ነህ ተቃውሞም ረብሻም ድንጋይ ወር እንዳስተሳትፍ አለች እኔ ሰው በተቃውሞ አይወጡም አለች በመፈቅረ መንግስት አይወጡም አለች እኔ ነኝ ልክ ዱቄት አየር እንደሚበተን ብትን ነረጋቸዋል አለ አሁን የሆነ ማለት ነው ይሄ ደግሞ አሁን ነገ ከሆነ በኋላ ተናገ እንዳይሉ ሰዎች ጉባኤ ላይ ሳገለግል ብዙ ሰዎች ሰምተዋል ያኔ ከመፈጸሙ በፊት ይህን ፈረንጇ ነች የተናገረችው ስለዚህ ምንድነው አሁን ይሄ መልእክታችን ምንድነው በዚህ አጋጣሚ ምንድነው መንግስታት የሚሰሩትን ነገር እግዚአብሔር ይመረምራል ያያል ስለዚህ ደግሞ ህዝባችን ምንድነው እኔ እንደኛ መንግስታት ማገዝ አለብን በጸሎት ቢያንስ በጸሎት ሁለተኛ ደግሞ የማይገባው ነገሮችን አለማድረግ ለምሳሌ ከኛ ተነስተን መቃወም ድንጋይ መወርወር ወይ ደግሞ እንደዚህ እዛ ውስጥ መግባት የለብንም እግዚአብሔር ቅን ፈራጅ ነው ለእግዚአብሔር እድል መስጠት አለብን እኛ ምንሾም እኛ ምንሽር ይመስለናል እንደዛ አይደለም ይሄንን እንደው ሰው እንዲረዳው ብዬ ነው ጥያቄ ጠየቁ እንግዲህ መጨረሻ የቀረነ የምትለው ነገር ከሌለ ያኔ ለጠቅላይ ሚኒስትሩ የነገርኳቸው ስመለስ እናወራሴ አትመለስም አልኩት ለምን አለኝ ወደ ጌታ ትሄዳለህ አልኩት አለና ያ ባለፈው እንትን ኢንተርቪው ሰዓት እንደዚህ ብሎ ያለው ያኔ ነው አዘንና ገዛ ያለኝ እኔ ሁለት ነገር ያሳዘነኛል አለ እያለቀሰ ነው አንዱ የልጆች ነገር አንድ ላይ አንድ ነገር ሳላደርስ መሞቴ ይቆጨኛል አለ ያ ደግሞ ጀምሪያ ጨርስኳቸውን ያልታተሙ መጽሐፍቶች አሉኝ አለ በተለይ ሁለቱ ማለት ሁለቱ ቢታተሙና ባይ አርፍ ነበር አለ ጌታ ጋር ምን ጸልይልኛል ሌላ ጊዜ እስክበር ሸኝኛል ያኔ ግን በተቀመጡበት እሺ ደናዋል ጸልይልኝ ብሎ እዛው እንደዚህ እንዳለው ሰዓት ያሳለፉት ባለፈው የገለጹት ስለዚህ እንደሚሞቱ አውቀውታል ቀድሞ ማለት ነው ያውቃል እግዚአብሔር እድልም ሰጥቷቸዋል ማለት ነው አንዳንድ ጊዜ ያው እኔ እዚህ ጋር ሶስት ቦታት ተሰብቶ ነው ያየሁት ሳያማማቱ ግን እኔ መሰለኝ ዝም ብሎ እንዴት ሆናል ብያ ግን በኋላ ሳስብ ስሰባ ያማማታ ጭንቅላታቸው ጉዳይ ነው እና እዚህ ጋር እንደተሰፋ ሶስት ቦታ እንደተሰፋ አይቼዋለሁ እና አሁን ለእሷ ትግረው ይሄ ግን መሞት ግን ያውቃል ሲሄድ ሁሉ ስመጣ ያለ ግን ቀራ ደረቤ አስገብቻ ተነጋግረና ሁሉ ነገር ስለዛ ቸርቾች ጉዳይ በዛ ሄዶ አልተመለሰም። እሺ በጣም በጣም ነው የምናመሰግነው። እንግዲህ እኔ አንተ ጉዳይ መቼም ምንም አላልቅ እያለን በአራት ክፍልም አላልቅ ብለዋል እና መቼም ብዙ ነው ብዙ ምስክርነቶችን ሰምተናል። ዚሮስ መተን እንደገና አራተኛ ጊዜ ይህም ምስክርነት ስለሰጠህን እግዚአብሔር ይባርክ። በጣም ነው የማመሰግነው።
ተመልካቾቻችን እስካሁን ተከታተሉ ቆያችሁት የወንድማችን ገዛ ዮሐንስ የህይወት ምስክርነት ነበር። እንግዲህ ይሄ ምስክርነት ከሌሎቹ ለየት የሚለው ከምናቀው ዓለም ወጣ ብሎ የገና የምንናፍቀውን ዓለም ምን እንደሚመስል እንደገና ደግሞ መፍራት ያለብን ደግሞ እንዳንወድቅ ከመንግስተ ሰማያት ውጭ ያለው ደግሞ ያጋንት ማን ነው ያጋንት መጨረሻ እንደዚህም ደግሞ የማይታዙ ሰዎች መጨረሻ ነው ገሃነም ሳትም ጎብኝቶ መጥቶ ይሄንን ምስክርነት ከጌታ ስላመጣልን ይሄንን ያሰብን በጥንቃቄ የክርስትና ህይወታችን እንድንገፋ እስከመጨረሻው ድረስ ታማኞች እንድንሆን ይሄ ምስክርነት ይረዳናል ብዬ ተስፋ አደርጋለሁ። ይሄ ምስክርነት ያመለጣችሁ በአራት ክፍል ነው የቀረበው። አራቱንም ክፍል ጂኤምኤም ቲቪ ኢትዮጵያ ብላችሁ ማግኘት ይችላላችሁ። ምናልባት አንዳንድ ጊዜ ጂኤምኤም ቲቪ ስትሉ ላይመጣ ይችላል። በቀላሉ ለማግኘት ከፈለጋችሁ መሰላል ምልክት አድርጋችሁ ወይም ሃሽታግ የሚባለውን ጂኤምኤም ቲቪ ካላችሁ ወደ ይመጣላችኋል። ወይም ደግሞ የመሰላል ምልክት ምን አድርጋችሁ ህያው ምስክር ብላችሁ በአማርኛ ከጻፋችሁ ወዲያው ምስክርነቶች ሁሉ ይመጡላችኋል። ማግኘት ትችላላችሁ። ሰብስክራይብ አድርጉን። ይህንንም ወዲያው ወደ እናንተ እንዲደርስ ማድረግ እንችላለን። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሳምንት በሌላ እንግዳ እስከምንገናኝ ድረስ መሰናበታችሁ ተስፋዬ ካሳሁን። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።